كبيتسب لاي زاري مشن سبرو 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 اشي يا سلامت جيت اغزابير اواجون باواش غلبته امين اسدي اجاتون زربونا اواجو تغلبته با يو يا لجي بتا ايدلم اواجو تغلبته يا انت اتش اي في تنقل امين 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 دكتور يالو منين نو بوزيتيف امين امين دكتور يالو هونيتا يالو هونيتا يالو ها انتنا يا ادمي مارازميا كيني زاري مش جابر دينك على الرجل لاتو بجاتو تاسع يونا لاتو فتام بلاتو بزي سفرة واو ناو نماتن عجب تبو بعد فوتو سي لاتو بمنفس عالم سي ديس كان جابر على الرجل دمهن سنايو شيك سنادرقو من نبرنو يالكو بوزاتيف بوزاتيفون ايش هابي بوزاتيفون ودني جيتي بجابر تأجيرو تالو آمين ازاو اچبچب کاچبچب شیطان دپن ندری بل اچبچب پاوسه ازا کساو یجمبرا اند منگرنیا ایچه تبرارشه یانببکو اگنیهونا باکی استی پینا هوتل میبال استی اساینیا الکوت الکوم ناگرو اگزابیر بارکو سویو کتتا متو اساین حاموسن مانو اربنا ماکسنیو الا تکتات یمتاو گدا سی زی سیگبا بليلا أجر أتسابا سيه بزوجنا بيات وتشالو بزبوتة يجالو زمرو تجارا سلام بيهد من ألبا تطبق أرجو لينيون على جابر وياس باللو بس يهون إتا قدس يهون نجار من نجار يللا بقول التامت تموت نبرة أو كان تلاي عن ستنا من أمن بزوج طورة إزورة إزي قدس ما تام من دنو يوم كنت أتتانو تنجارين أنا سنكفو من قلرقو أمين أولا تالي اللي كبير عمتا لكيتا كبير عمتا جيسس زولة ألو باشي بابا ياتي أبرا دين ألي دي أبرا فاني ياتي نالي تاتيقان ياتي نالي يسوس أما إن كان لك سيبالا إلن تاتم تابا وما ياتي أبرا دين ألي دي أبرا دين ألي دي أبرا فاني تبارك بوتانو إني أنت فوشالو إيشابي ولا جيسوس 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 أواجهون لجلا بتو إيشابي ون لجلا بتو هما ون لجلا بتو فيروس ون لجلا بتو نسيبنا إلنا تجمع ميزان تفري متاج عند نفسه لو تجنب قلتش ميزان تفري الملاجر سميسة دجال كميزان تفري متعصو الجمر كيارا قال بعد بس فرلا كميزان تفري ميزان تفري ميزان تفري على يوم ميزان تفري ميزان تفري ميزان تفري ميزان تفري ميزان تفري زول ألو بشبا يتي أبلا أشي أنتنا أنتنا يد ميزان تفري أمان ميزان تفري أمان كتما ها جيسوس يناجر يتا يناجر أنتنا يانتا بيتا سبريجا يميت أران سن منفس كبسا وميسا دينا كارني مانو كارني مانو كم انت تسكت سمراء؟
زبنانيا يسمنتانيا كلفت مينستري كاردهن بمنفس عالم ساي سانب كارنه ساي هون سمن اتو كاسا كاسا مانو كاسا كاري بمنفس عالم لابراتوريوس تشيك سادرك positive immune result that HIV اشي توسيطا انت تياك ايه لو زيابيرو نقال اللي ايه اندن قدتين بلا تبال عرق المتحال اولا توشن ينقال عطان بس جيتا لرسوا عطواتم بحيوات تنور على Amen. Someone land us up
ተናግራለች ለማን ለአንቺ ሰው እንደው በስህተት ትንፍሽ ያልሽ ወደዚህ ካልባል ያለኝ በጆሮ መከታተል ዩቲዩብ ላይ ዩቲዩብ ላይ ነው የምታየው እጂ ማሳጥ ያጥ እኔ እናንተ ስለዚህ ጉዳይ አውጣና እናውቃለን በጭራሽ ኤልሳ ከየት ነው የመጣሽው ከየት ነው የመጣው? ካሳስ ከየት ነው የመጣው? እሺ የተሰብ ወንድሞ አባታ ጓደኛዬ ነው ወጥ የተሰብ እንደሆነ ላውቀ የምችልበት አጋጣሚ አለ? የለም ቆይ ቆይ ነግራችሁኛል አልነገርም ኖ አንተ ትልቅ ሰው ነህ አዎ አሁን ይሄንን በእግዚአብሔርና በሕዝቡ ፊት ነው መጠየቅ yes አመልሳለሁ ምንም ነገር የለም ቤታችሁ ውስጥ ያለ መንበር አንድ በአንድ ይሰበራል አሜን ቋጠሮ አንድ በአንድ ይፈታል አሜን አንድ በአንድ ይፈታል አንድ በአንድ ይፈታል አንድ በአንድ ይፈታል አንድ በአንድ ይፈታል በተለይ ደግሞ አንድ እሱ ላይ ያለ መንበር አለ ዘመን ያስቆጠረ ቀንበር ከላይ ላይ ዛሬ ምሽት ተሸኘ እጃችሁ ምን ይከርጉና ተሸኘ አባሉስ ተሸኘ አባሉስ እግዚአብሔር በሰብህን ይባርካ አሜን ኑሮህን ይባርካ አሜን ትዳርህን ይባርካ አሜን ዘርማን ዘርህን ይባርካ እንደ አብርሃም ባርክ ያለው አለ የአብርሃም በረከት አሜን አብርሃም አለ ምንም በሌለበት ምድረ በዳ እግዚአብሔር መጣና የብዙዎች አባት የብዙዎች አባት የድሆች አባት አሜን ማሰተ የአገልግሎት አባት ቤተ ክርስቲያን የምትመራ አሜን ሳሙኤል ከአፉ የተናገረው መሬት ጠብ እንደማይል ከአፉ የምትወጣው መሬት ጠብ አይደለም አሜን ጌታ ምስክሬ መሬት ጠብ አይደለም አሜን የሳሙኤል ዝና ከዳን እስከ ቤርሳቤ እንደወጣ ያንተ በአከባቢው አሜን ጂሰስ ክብር ይግባ ለኢየሱስ ሰላም ቻሎ ኢየሱስ ወሲያበ አናግራለሁ አዋያለሁ ወሉ ከባሪያ ከአብርሃም የምደብቀው ነገር አለን ካንተ መሰውረው ነገር የለ
نجستات متوي أماكروها مريوش أماكروها ببالة سلطانة فيت موجسين بزر مانزر فيت موجسين هي موجس أيوة سيد موجس وبانتم بلجوتش بلج لج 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 لجوتش كين أنغا بعدها ዘፍጥረት 17 ስለማን ነው የሚያወራው? ስለማን ነው? ስለአብርሃም። እዚህ ጉባኤ ያለ አብርሃም ካለ እጩቶ ነው ያንሰባል ነበር። የሚገርም ፎስ ይመጣል። አሜን። የሚገርም ፎስ። አሜን። የሚገርም ፎስ። አሜን። እግዚአብሔር ከዚህ ምሽት ጀምሮ ባንተ ላይ ፎሱን አጸና። አሜን። በቤት ላይ በጎነቱን አበዛ። አሜን። ከዚህ ምሽት ጀምሮ እግዚአብሔር ስፍራህን ቀየረው። አሜን። አድራሻን ቀየረው። አሜን። ምትፈራውን ጉዳይ አሁን አሁን ቤት ውስጥ ያለውን ሁሉ አስተካከለው። አሜን። ፎሱንና በጎነቱን ምህረቱን ቸርነቱን በላይ ላይ አበዛ። Jesus. Amen. ፈውስ ጸና። አሜን። ምስክርነት ይዘ ይመጣ። እሺ አሁን ይመረክራለሁ ተገናግረ የነዝም ካጠራ ልክ አይደለም ባልኩን ነው ተጠራለሁ። የነዝም ካጠራ ያንተስም ተጠራለሁ። አሁን እዚህ አሁን እዚህ የምትፈወሳሰ ስትጠራ የነዝም እግዚአብሔር ለምን ነው የማጠራው ብዬ ኦኬ ወዲያውኑ ጠራኸኝ። እግዚአብሔር ደግሞ ባንተ ሆኖ ጠራ። ሃሌሉያ ሃሌሉያ ወደ ኢየሱስ ይሁን። ሃሌሉያ እንቻቹ ብርክ ጋርጉና ያንተ ትግር ባልሁ ዛሬ ማታ ዛሬ ማታ ይናገረ ያንተ ፈጠሮ በኩስ ያለው የትርምሱን አወ ጠንቅ አደረገው። የተሰበረ ልብን ዛሬ ጠገነው። ሰዎች አሳዝኗል። ከእንግዲህ እግዚአብሔር የካሳ ምዕራፍ ከፈተ። ለሩታ አይደለም አንፈለሽ ያለሽ ለዚህ ምናጥ አሜን። አህ
እግዚአብሔር ቀንበር ይስበር አሜን ይስበር አሜን ይስበር አሜን ዘንጥቹን ያውጣ እግዚአብሔር አሜን ዛሬ ምሽት ይሁንሽ የበሰባችሁ የናንተ ጉዳይ ብቻ አይደለም የዘርማን ዘራችሁ በረከት ይበል አሜን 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 እግዚአብሔር አለ በጎነቱን ቸርነቱን በቤታችሁ ላይ አፈሰሰው አሜን ይሁንሽ ሃሌሉያ ባልሽ ከዚህ ምሽት ጀምሮ ጥቂት ይሰራ እጅግ በጣም ብዙ ይባረካል አሜን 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 ኢየሱስ አሜን ሃሌሉያ ስንት ወራ እሺ ሰባት ወራ ሰባት ወር ከሁለት ወር ጀምሮ ጡት አልጠባች ለከ ነው በደም በመጣው ሁለት ወር ድረስ ነው አሜን ከሰባት ወር ሲቀነስ አምስት ወር ስንት ሁለት ወር ከሰባት ወር ሁለት ወር ሲቀንስ ስንት ይመጣል አምስት ወር ላንቺ የመከራ የለቅሶ የችግር ልጄ መቼ መቼ ሞተ ዳነ ያልሽ የምትጨነቂበት ለሊቱ ሙሉ እንቅልፍ አጥተሽ የምታድሪበት እግዚአብሔር ይቀበል ይስበር አሜን ይስበር ይስበር አሜን ይስበር ይስበር አሜን ይስበር ጌታ በኢየሱስ ስም እና ስልጣን ጡት እንዳጠባ የተደረገ የጠላት አዋጅ ዛሬ ምሽት ተሰበረ አሜን ግን እንዳትነገር የቆለፈ የጠላት አዋጅ ከዚህ ብላቴና ላይ ብላቴናውን የሚፈልግ ነፍስ ሰገዳ የሄሮድስ መንፈስ ዛሬ ምሽት ከብላቴናው ላይ ተወጋ አሜን በኢየሱስ ስም ተወጋ የቤታችሁ በረከት ዛሬ ምሽት ተመለሰ በኢየሱስ ስም ተመለሰ የሰማናት ቋጣሮ ተፈታ ክብር አንጣለ በኢየሱስ ስም አሜን ለበረከት ነው ትዳራችሁ ለበረከት ነው አሜን ሰማን ዘራችሁ ለበረከት ነው አሜን ምስክርነትን ይዛችሁ ትመጣላችሁ አሜን ሞት ነው እኔ ሷለማ ሞት ነው ወታኒ የሞት ድግስ ተደግሷል ጥቂት
ጥቂት 30 ቀናት ውስጥ ሊገልጣ ሲወጣ የተላቀዋች ከዚች እናት ላይ ዛሬ ምሽት አባቴ ተጸበረው ሞት ወይ መውጊያ የታለ ሲኦል ወይ ድል መንሳት የታለ የሞትን ጣር የናዝሬቱ ኢየሱስ እንደሰበረ ዛሬ ምሽት ከዚህ ቤተሰብ ላይ የሞት አዋጅ ተሰበረ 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 እግዚአብሔር አለ በእድሜ ላይ እድሜ በክብር ላይ ክብር ካንሰር እግዚአብሔር ደግሞ ከአንድ ደቂቃ በፊት ኦሬዲ አንከባሎ ሰውነቱ ሳይወረድም አንቺንም መቀስ አይነካሽም የሞት አዋጅ ካንቺ ላይ እግዚአብሔር ሰበረልሽ አሜን የካንሰር አዋጅ ተነቀለ አሜን ክብር አምጡ ለጌታ ካንሰር ላይ የተነሳ درس ከዚህ ብላቴ ነው ላይ ተሰበረ የሞታዎች ከቤትሽ ላይ ተገለበጠ አሜን የጭንገፎች ከቤትሽ ላይ ተገለበጠ አሜን የደረጃዎች ተገለበጠ አሜን ወጥና ጭንገፋ ከቤታችሁ ላይ ተሰበረ አሜን ጀቱ ድንገርሙና ተሰበረ ማለት አሜን ክብራም ታለ ጌታ
በቃ ለሰው አይ ነገር ችግር ይብላል ለሰው አይ ነገር ችግሩ ከምንጩ ደርባል አሜን እና እንፈልገው ከምንጩ በቃ የሚዋጋ ጠላት ተወጋል የሚያስጨንቅ ዛሬሽ ተበተረ አሜን ከእስን ከእጅን ሊወጋ ያለው ርስ እግዚአብሔር አስመለሰልን በኢየሱስም አስመለሰልን አስመለሰልን ዚል አሉባ ሽባባ የዲያብራባል ፍርድ ቤት አትሄድም እሱ ሳፍ ገባ ጭሎክላን ማጥቆም ለበቃ ምናምንም ማጥቆታ ለሽማግሌ ምናምን ጉቦ ምናምን የእጅ መንሻ ምናምን አትልም ለቀበሌ ሊቀመንበር ማጥቆታ እግዚአብሔር አለ የልጅነት ላብ አይበላ አሜን በኢየሱስም ዛሬ ምሽት ጠላቶች ላይ ከባድ የሆነ ድንጋጤ አስቀመጠ አብርሃምን ሊወሰው ላባ ሲወጣ ያዕቆብ ላይ ተከትሎ ሲወጣ ያዕቆብ ላይ ላባን በህልሙ ተገለጠና እግዚአብሔር ልጄ ያዕቆብን ትነካና ብሎ እግዚአብሔር ምን አለው አስጠነቀቀው በህልሙ አስፈራራው የሰራዊት ጌታ እግዚአብሔር ጥቁር ውሃ ላይ ጠላቶች ሲያስፈራራ ያለ መሬቱ ያለው የት ነው በቃ የአንተ ጉዳይ ዛሬ ተጠናቀቀ ተፈታ በቃ እንቅጩን እግዚአብሔር ተናገረ ተፈታ ጃችሁን ዘርጉና ተፈታ በሉ አሜን እግዚአብሔር ፈውስን አዘዘልን አሜን መንፈሳዊ ፈውስ አይደለም ስጋዊ ፈውስ አሜን አንቺና ኪኒን ልትሰለባበቱ ነው አሜን ልትሰለባበቱ አሜን ዛሬ የመጨረሻ የፈውስ ቀጠሮ ተይዞልሻል አሜን ለማንም ትንፍሽ ያላሽውን ችግርሽን ነው እግዚአብሔር አሁን ከምንጩ የተናገረ የሞላልሽ የደላሽ በቃ በቃ ተንበሽብሽ የምትኖሪ ልብሽ ግን እግዚአብሔር እናንቺ ናችሁ ብታውቁት ቤትሽ ውስጥ ያለውን ጉድ ቤትሽ ውስጥ ያለውን ቋጠሩ የሰራዊት ጌታ እግዚአብሔር ዛሬሽ አንድ በአንድ ችግርሽን አንድ በአንድ አንድ በአንድ ሃሌሉያ ይቻላል የቱንም ያህል ዘመን ያስቆጠረ ቢሆን አሁን ይኸው ቃል ወጣ ከምንጩ ተነቀለልሽ ከስሩ ተነቀለልሽ ከዚህ ምሽት ጀምሮ እግዚአብሔር አዋጁን ጸጥ አደረገ ኑሮሽ የተባረከ ነው ሕይወትሽ የተባረከ ነው በጎነቱንና ቸርነቱ በቤትሽ በኑሮሽ በትዳርሽ ላይ አበዛ ክብር አምጣለ ጌታ ስለሱ በጣም ስትጨነቂ ያለው በጣም ስለሱ ጤናም ትሰቂያለሽ አሁን እንደው ቃል እንዲወጣለት ልትነግሪኝ ነበር እግዚአብሔር ይመስገን ስለዚህ አንደኛ ልጆችሽ ከኔ የተማሩ ይሆናሉ አሜን ከእግዚአብሔር የተማሩ አሜን ምናምን ታይወጣ ፈቅዶ አሜን ሰራዊት ጌታ እግዚአብሔር የወገባችሁ ፍሬ ባረከ አሜን ኑሮሽን ባረከ ሎትሽን ባረከ አሜን ዳርሽን ባረከ አሜን እግዚአብሔር አለ ከዚህ ምሽት ጀምሮ ጤናሽን ፈወሰው አሜን ጤናሽን ፈወሰው አሜን ችግርሽን ከምንጩ አነጠፈው አሜን ክብር አምጡ ለጌታ የልጅ ልጅ ማረክ ወክ አይታችሁ ክብሬን ጠግባችሁ የሰራዊት ጌታ እግዚአብሔር አለ ስለ ገነባችሁ እንደ አብርሃም ምድሪቱ ላይ ገናና ልጆቻችሁን አድርጌ ስማችሁን አከብራለሁ አለ ጌታ አሜን ክብር አምጡ ለጌታ አሜን በቃ የለም ማጠሮ ዛሬ ተፈቶ አሜን በጣም ተልኳል ችግሩን እየፈታ አሜን እየፈታ አሜን እየፈታ አሜን እየፈታ እየፈታ አሜን ከግር እስከ ራስ ዋላ የፈውስ እሳት በእናቴ ላይ በጎነቱ
ተሰበረ። አሜን። ተሰበረ። አሜን። ተሰበረ። አሜን። ጠላት ተምሮ ከሰው በታች እንዲሆን፣ ሰርቶ ከሰው በታች እንዲሆን የተደረገ የተመተተበትን መተት እግዚአብሔር ዛሬ አፈረ። እግዚአብሔር ነገርሽ ከስሩ ለቀረው። አሜን። ችግሩ ፈጥሩ። የመጀመሪያው ችግር ፋይናንሻል ችግር ነው። ሁለተኛ የቅርብ የምትያቸው ሰዎች ጀርባቸውን ሰጥተውሻል። በጣም በብዙ ዋጋ ከፍለሻል። አመዳፋሽ ሆኝ ያለው የኔ ጌታ ሆይ የኔ መጨረሻ ይሄ ነው ብለሻል። በዚህ የተነሳ እንቅልፍ አጥተሻል። ለሊት ለሊት እንቅልፍ የለም። የሰራዊት ጌታ እግዚአብሔር ዛሬ ላንቺ ደረሰ። እውነት ነው። ሰዎች ጀርባቸውን ሰጥተውሻል። በጣም በዚህ የተነሳ ተስፋ ቆርጠሻል። ወዲህ ስትራመጪ ዝግ ነው። በጣም ወዲህ ስትወጪ ዝግ ነው። ነገሮች ከእጅሽ በታች ጨነገፉ። ብዙ ነገር ጨነገፈብሽ። ህይወት ጨነገፈብሽ። ትምህርት ጨነገፈ። ትዳር ጨነገፈ። ብዙ ነገር ጨነገፈ። የሰራዊት ጌታ እግዚአብሔር የጭንገፋ አዋጅ ዛሬ ምሽት ከህይወትሽ ላይ ተሰበረ። በኢየሱስም ከዚች ብላቴና ላይ የጭንገፋ አዋጅ ተሰበረ። እጃችሁ ድጋሩና ተሰበረ በሉ። አሁንም እጃችሁ ድጋሩና ተሰበረ በሉ። አዋጁ ተገለበጠ በሉ። ነገሩ ተገለበጠ በሉ። ክብር ለችግረኛ ምስክንባስ ኦኬ። ያንጀት ቁስለት
በጣም ነበር ያመመኝ ማለት ነው። ኦኬ ሳምንት አንቺ ነበር ተመጣጣ ኋላ ካሉ ቁጥሪዬ ኦኬ እንደማረ ነው መጣሃንተ እጃችሁን ዘርጉና በኢየሱስ ስም ፈውስ ይጸና በሏት። በኢየሱስ ስም ተፈወሰሻል። እግዚአብሔር ይናገረኝ ብዬ ነው የመጣሁት። ወንድም እሱ ነው? አዎ እሱ ነው ወንድም ብርሃም ይባላል። እሺ በጣም ይታመም ነበርና ኦኬ የሙሉ መንስኤ ምንድን ነው? በእርግጥ ብዙ ጊዜ ያሟል ሰውነት ይደክማል እንደተባለው ኦኬ እውነት ነው ምስክርነቱ። አንድ ቦታ ሲያገለግል ወንጌል ይሰብካልና ኦኬ ማታ ላይ ቸርች ግብዣ ይደረግ ተባለና ሲሄዱ ጋሪ ገጨው። ሁለት ሰዎች ናቸው የሚነሱ መሃል ላይ ያለው አንድ አይነት ችግር ስላለበት ጋሪ ገጨውና በዛ የተነሳ ሰውነቱ በሙሉ ቶታሊ አይሰራም። ቅድም እንደተባለው ክኒን ይበላል በቃ ክኒን ነው እንትን የሚለውና ፈውሳቶ ነበርና እግዚአብሔር በሱ በኩል ለሱ የሚናገር ለኔ የሚናገር ብዬ ነው ከቤት የመጣው። ስመጣ ከቤት ስመጣ ማለት እዚህ ሐዋሳ አይደለንም ሌላ ቦታ ነው ያለነውና እግዚአብሔር ካልተናገረኝ እኔም እሄዳለሁ ወደ አገር እያለ ነበር። እግዚአብሔር ተናገረ። ጌታ ስሙ ይባረክ። ክብራም ታ ስለዚህ ወንድም ተፈውሷል አምናለሁ። እኔም ተፈውሷል እግዚአብሔር አምናለሁና በወንድም በኩል የመጣው መልእክት ትክክል ነው። ብዙ ተዳሮች ውስጥ ችግሮች አሉ። እግዚአብሔር የተናገረው አብርሃም ነው የሚለውን እግዚአብሔር ብዙ ጊዜ ተናግሮኛል። እውነት ነው መናገረው በእግዚአብሔር ዝግ እግዚአብሔር በነቢያት ብዙ ጊዜ ተናግሮኛል። አባት ነህ ለቤተ ክርስቲያን ብሎኛል። ያንኑ ነው ወንድሜ ያጸናኝ። ወንድሜ እኔ መጣሁበትን አላውቅም። በኤልሳ በኩል መጥቶ እግዚአብሔር አሰራሩ ልዩ ልዩ ነው ተደርጎልኛል። እግዚአብሔር ስም የተባረከ ይሁንታችን። እውነተኛ መልእክት ነው የመጣው ስለሌ ስለ ስም የመጣውና እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። በጌታ በኢየሱስ ስም ፈውሳችሁ ጸና፣ ምስክርነታችሁ ጸና። በኢየሱስ ስም ከአንደበታችሁ ቃል እግዚአብሔር ያሶር ይሳችሁ ሆኗል። በጭብጨባ ተቀበሉ። ሁለት ነው ለቸርቹ ያለበት ቦታ እየፈለኩ ነበር ያየው። እሺ አንድ ሰዓት ተኩል እዚህ ስፍራ ረከስኩኝ። እንደረከስኩም 20 ደቂቃ ይሆናል በሌ ላይ በሊቤ ላይ የሆነ ነገር ስሰራ አሰራም ሲሸክም ነገር በጣም ያመኝ ነበረ። እሺ ከዛ ጸለይኩ በዛይት ስሰይለም ከለተፋፈተ እጥሙም ደሞ ቼክ ያረኩት ትልቅ ደስት ዛሬ በስራ ቦታ ላይ እስኪ በደንብ ቼክ ማድረግ አለብኝ ብዬ ትልቅ እሺ በቤት ከሰዋር ነው የሚያወርደው። አሁን ደግሞ ብቻዬ ደግሞ ማቃል ትልቅ ድስት የለም ከተባለ 4-5 ድስት ዶሮ የሚይዘው ድስት ነው የሸከምኩኝ ብቻዬ። ከዛ ስሜቴ አልተሰማም። ክብራቱ ለጌታ ግን በዘመትም አልነገርኩም ለማንም ያልነገርኩም እግዚአብሔር አይቶ ምን ስለተፈወሰ ዛሬ የዚህ ቦታ ላይ መመስከር አለብኝ። ቶሎ ሊገቡልኝ ሰዓት የደርሷል 11 ሰዓት ሆኗል። ቤት ያለንም በዚህ በኩል ነው ቸርች የሚገባው አልኩኝ። ከዛ ልጆቹ ሲቀልዱብኝ አይ እናንተ ቀልድ ነው ለእኔ ግን እግዚአብሔር የሰራው ስራ አለ ብዬ ነው በዚህ ቦታ እማሙ ብዙ አመት ከአንቺ ጋር ቆይቷል። ብዙ ኪኒን ተጠቅመሻል። ብዙ ኩላሊት ነው ጮጋራ ነው ተብዬ በጮጋራ መድኃኒትም የዋጥኩ ነው የኩላሊትም መድኃኒት የዋጥኩ ነው። ብዙ አመት ነው የዛሬ ሳይሆን የዘንድሮ ሳይሆን ብዙ አመት ከ88 ጀምሮ ነው ከ1988 ጀምሮ ነው 20 አመት የቆየ ህመም ማለት ነው። ግን ምን 21 አመት ነው
لسوء مايتا لكزابر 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 لسوء እግዚአብሔር ፎርሱን ለእኛ ያዘዘ። አሜን። ህይወትሽ ተቀየረ። አሜን። እናሽ ተቀየረ። አሜን። ደምሽ በደሙ ታጠበ። አሜን። ዘነበች ነሽ። የሰራዊት ጌታ እግዚአብሔር ስምሽን ታሪክሽን ቀየረው። በደም ወደ ቤትሽ ገባ። ከዚህ ምሽት ጀምሮ መለኮታዊ ፎርስ ወደ ህይወትሽ ገባ። አሜን። በጌታ በኢየሱስም ዛሬ ምሽት ቀበሩ ከላይሽ ላይ ተሰበረ። አሜን። ፎርስ ወደ ቤትሽ ገባ። سيدنا عبرش بيتبقى بقى ليكبرش ليكبرش تزغاي بقى موت نو زي ما يقولش بندش موت بقى يسوس اه انا بنفك لو انا غير لو كبس غير علينا اه انا اللي بتلاقي انا لو غير الثاني راي بوسه بيه ملك غيره بتليه لو ما بدك هوتل سيابا يقطعني يا لكس بيتش زاري مشيت تفوسه امين جيتاوي تجيني على ابات لا صادق نو يال النات بلاشال اني كموت كما ان يصادق على بلاشال ولد لو تجيش للناتش تلاش متشال ولد لو اجوجبو اكزابير يموتن اواش كيوتش لاي سفره امين تجيش بكبر اواسا سنتش تصادق يوالش تستمر يوالش ልጅሽ አድጎ ትልቅ የእግዚአብሔር አገልጋይ ይሆናል ከዚህ ምሽት ጀምሮ ህይወታችሁ ላይ ኑሯችሁ ላይ ያለ ቋጠሮ ቤትሽ ላይ ቀንበር ተሰበረ አሜን ተሰበረ ተሰበረ ክብር አምላክ ይሁን ስለያሽን ሁሉ ሄዳ የለም ምንም አይሰማኝም በመስክርነታቸው ቃል ድነሱ ተብሎ እንደተጻፈ በጌታዬ በኢየሱስ ክርስቶስም ለእህቴ ከዚህ ምሽት ጀምሮ በነገር ሁሉ ሁለንተናዊ ስኬት በኢየሱስም አውጃለሁ በኢየሱስም አውጃለሁ በኢየሱስም ባርከዋ ክብር አቱ ለጌታ ስፍራ አላወቅም እንደዚህ እሺ ያገለግሉ በስልክ ነው የተገለገለልን እሺ ባለቤቴ በጣም ጫንቃ ነበረች እኔ እዚህ ቅርብ ቦታ ነው የመጣው ከላኩ እሺ በስልክ ያገለገላችሁ ካላወጣችሁ እሺ ኦፕራሽን ካለሽ ትሞታለሽ አሮ ሆስፒታል ላይ ኦኬ ከዛ በቃ ማታ ለሊት ላይ የደወላችሁ እንቅልፍ የምት ከምሽቱ 6 ሰዓት አንዘ 6 ሰዓት ነው ከዛ በቃ በጣም ተጨንቀ ነበርን በጣም ከምሽቱ አንድ ሰዓት አካባቢ ደውለ ነበር ኦኬ
كذا ستدول قال اوطاچونا ياچم يتولدم سيت ልጅنا تباراچو እሺ سيت ልጅ ከሶስት ሰዓት በኋላ ብላጩ قال اوطاچو ከሴ 3 ሰዓት በኋላ سيت ልጅ ባለቤቴ የዛን ቀን ወለደች ከዛ በቃ ኦፕራሽን ካለሽ ትሞታለሽ ብሎ ሆስፒታል በቃ በጣም ሰፈር ትሞታለሽ ተባለ ትሞታለሽ አዎ ሲባ ሰፈር ጤና ቢሮ ምሰራ ሰዎች አሉ ኦኬ ማኪና እና ማጣለን ካልመጣሽ እቺ ልጅ ትሞታለች እያየው ነው የምትገለው አንተ ይያሉ በቃ በጣም እንትን ይያሉ አትሞች ምክዛ ኢየሱስ ያድናል አዎ ከእነን ከሞት ያድናል እሷም አትሞት ከዚህ በፊት ኦፕራሽን ሆነ አታውቅም ምክዛ ኢየሱስ ያድናል ይያልኩ በቃ ስድ ሶስት ጊዜ ይጫ ማደወልኩ ወደና ኦኬ ከዛ ጻሉ ከዛ ከጻላችሁ በኋላ 3 ሰዓት በኋላ ትወልዳለች ሴት ልጅ ነው የምትወለደው እሷም ሲሟ ዴቦራ ናት አዎ ብላችሁ ቃል አወጣችሁ ወለደች ወለደች አዎ ለሚያምን ስንቱ ይቻላል ለሚያምን ስንቱ ይቻላል ታባቀ ወለደች የዛን ቀን ደግሞ በቤታቸው ላይ ኃይለኛ ናውት ይወጣል ብላችሁ ነበር እግዚአብሔር ሰው በቤታቸው ላይ ኃይለኛ ናውት ይወጣል ብላችሁት ከእናንተ ቃል ወጥቶ ነበር እሺ ያ ናውት አሁን በዛ ናውት ላይ ነው አለው አይኔ ግራ ጋብ ጋፍቶብኝ አንድ ሰው ወደግኝ በቤታችሁ ላይ ነው እሺ ከዛ በቃ በዛ ቤት መጀመሪያ ጊዜ ካርታውን አስቀምጬ ከኦሞ ማይክሮ ትንሽ ብር ወስጄ ነበር እሺ ያቺ ብርም ቀንም የዛን ቀን በቃ ከድላ የመጣው ይያለ የሆነ አጣጣጣል ወደ ገረ እሺ በዛ ምክንያትም እሱ ገና አመትመርቶ ገና ነው ገና ይያለ ካርታውን ግለሰብ ካሰው ቦታው ለማግዛት ስለሚፈልግ ከዛ ካርታውን ነጥቆ ወስዶ ፍርድ ቤት አስቀመጠ ቤተም ታሽጎን ያለ እንደዚህ በቃ እኛው ጎዳና ላይ አሉት እኔም ልጅዎች ጋር እንደጻለው 0 ስር ካበለ 01 ነው ላኩ 01 ለማዳ አይደለም ስታዲየም ሰፈር ስታዲየም ሰፈር አሁን እግዚአብሔር ቀበሩን ይስበረው እስቲ በኢየሱስ ስም በኢየሱስ ስም ቀበሩ ተሰበረ ቀበሩ ተሰበረ ለከ ዛሬ ወር መጥተህ መስክራለህ ያንተን ጉዳይ እግዚአብሔር አስተካከለ አሜን አንተም ክርስቲያኑን ሊቀማ ጣላት ጣላት ክርስቲያኑን ሊቀማ ከተባሉት መካከል አንዱ አንተ ነህ አሜን ኢየሱስ ስም ወደስ ተመለሰ አሜን አትቀማ ወደ እጅ ተጠቅልሎ ገባ አሜን አዋጁ ተገለበጠ አሜን ነገሩ ተገለበጠ አሜን በኢየሱስ ስም ሆኖልሃል አሜን በጭብጨባ ተቀበለ ነበርና ቆይ አንተን ከመጨረሻ ወደዚህ ማን ያመጣ? ታቆ ነበር? አይ ዝም ብዬ ነው አጣው ካገኘ። አሁን ከተጸለየልኝ በኋላ እንዴ ነው? አሁን አንዴ ሰውዬ እዚህ ነው ዘመጣው ሄድና ትደናለህ አለ። አዎ የት አለ ወንድሙ? ከዛን ጊዜ እኔ ስመጣው አዎ አንዴ ጋር እዚህ መጥቼ አዎ ዝም ብዬ አለኝ አልኩኝና ገባው። ኦኬ ከዛን በኋላ ከአንገቴ ላይ የወዘወዘው አዎ ከንግዲ ምን እንደምሰራ አላውቅ። አዎ ጋበዝራ ነው እንጂ አሁን ደናኝ ወልኩኝና ከግርግዳው ጋር ሲያጋጨው ነው። አዎ ከግርግዳው ጋር ሲያጋጨው። አዎ ባለፈው ነው ማክሰኞ ለት ማለት ማክሰኞ ለት ነው። በዚህ ነው ማክሰኞ ከተሰለይ ለበኋላ እንዴ ከዛ በኋላ ንጻም ምነጻ ኦክበልና በጣም ነጻ ነው። ኦክበልና በጣም ነጻ ነው። አሁንም አልሰማው በጣም ነጻ ነው። አሁንም አልሰማው እግዚአብሔር ማሰግናለሁ በጣም ነጻ ነው። እስካቤ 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 እ
سلطان لقا قدسي توك او هايلنا سايلس سلطاننا ساي تراغ يا نكر بالله ولا تجي ولا لا بابي يسوس ارزع الله
تنبركك لا لسمو كبر تنبركك نفسك علي ستانكراتتا جمال يسا مدى جمال زدت آيو جمت أجي آوري أخون زمنوان لك يوتوان لك ودسي قول بتال لاكتن سكوهنا كلا على إهنن إيجاي في الرقفة كلا على أخون بتال لاكتن سوس كيزي جوهت وطالة بكيتا بإيجاسوس لك قاتلنا قال النبض ما انه ولا زي ما طاش قال النبض يا نازريتو يسوع درسلش موت نواج جلبتلش موت كبيتش لا يتسبر موت يموت اواج كبيتش لا يتسبر ليكنتش وندا لطلاتواش تغلبتلش كزيروش جبرو اغزابير فوسو ببيتش باچي لا بنوروش لا ازيتوتا كبرات لله ወንድሞች አምስት ወንድሞችሽ ሁለት እህቶችሽ የገደለ አውሬ ዛሬ ምሽት ወንድሞቹ አሜን ወንድሞቹ አሜን ከዚህ ጀምሮ ነጻነሽ አሜን ክብራት አሜን ተጨባ ተቀበል ተነስ አስነሱ አቁ የዛር መንፈስ እኮ ጉዳለኝ ይላል ግን ዛር የሸወደ ምክንያቱ ሰይጣን ውሸታም ነው የውሸት አባት ወነ ተናግሮ ያ ተችሎ አላሁን እንሳ ተለቃላ ፍለክም ዘመኑ ነይ ዘሻት የመጣሽ ማን ነው ከታ ከምን መጣችሁ አርሲ ካርሲ ከት ሮቤ ነይ ምን የሆነችው እሷ ብዙ ተጣመማለች ታዋነሽ በጌታ አይደለም እነሱ ለቱ ማለት ነው አዎ እዛ እዚህ ትላላችሁ ልጅዋነች አዎ ይሄ መንፈስ በሰባቹን ጨምዶ ያዘ ከባድ መንፈስ ነው በሰባቹ በረከት ይበልጣ መብቶሻል አይደል የኔና እናንተ ይወላችሁ እናንተ ጣንቋይ ጋር ሁሉ የምትሄዱበት ጊዜ ነበር አሁን እነት ነው እነት ነው አዎ እዛ ስትጣመመበት አዎ ሄደና አሁን እናንተ ካርሲ መጣችሁ ጠንቋይ ቤት ስለመሄዱ አላውቅ የምችልበት አጋጣሚ የነገራችሁት ያወራችሁት ነገር አለ ለሰው ትንፍሽ ብለሻል ቆይ እስቲ ካንቺና ካንቺውጭ የሚያቃለ የለም ማንንም ሰውንም አላውቅም ነገሩንም አላውቅም ማን አወቀው ታዲያ እሷ ጋር ደውዬ አታማብኛለች ስላት ይዘካት እንትን አዋሳ ድረስ ነይ እንመጣልካለሁ አለች እሺ እዚህ ከመያገለግሉ ለአንድ ሰው ነግራችኋ ለማን ነው የነገራችሁት ለእግዚአብሔር ብቻ ለእግዚአብሔር ብቻ ነው ደረሳለች ክብር አምጡ አሜን ቡዳ አዎ በጌታ በኢየሱስ ስም የእብደት መንፈስ ሶስት ጊዜ ይቺ ብላቴና ለቀ ከላዩ ላይ ወጣ በታላቅ ድምጽ እየጮ ክብራቱ ለጌታ ዘፍጥረት ምዕራፍ 17 ከቁጥር 1 ጀምሮ በጌታ በኢየሱስ ስም አነባዋለሁ። አብርሃምን
የዘጠና ዘጠኝ ዓመት ሰው በሆነ ጊዜ እግዚአብሔር አብርሃምን ተገለጠለት። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔን በእኔና በአንተ መሃል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀ፣ እንዲህ ብሎ ተናገረ፦ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብ አባት ሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራም፣ ነገር ግን ስምህ አብርሃም ይሆናል። ለብዙ አባት አሕዛብ አባት አድርጌሃለሁ፣ እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገሥታትም ካንተ ይወጣሉ። ጎን ያለውን ያዝና ዘር ቀይር ያለው በለው፣ ብሔር ቀይር ያለው በለው፣ የአብርሃም ዘር ሆኝ ያለው በለው፣ የበረከት ዘር ሆኝ ያለው፣ በረከት በእኔ ላይ ነው። አሜን ነው። ስለዚህ እግዚአብሔር አብርሃምን ምንድን ነው ያለው? እባርክሃለሁ፣ ታላቅም ሕዝብ አደርግሃለሁ። ጎን ያለውን ያዝና ታላቅ ትሆናለህ በለው። እግዚአብሔር ይባርክሃል በለው፣ ታላቅም ሕዝብ ያደርግሃል በለው። አሜን ነው ወይ? ክብር ለማን ይሁን? ክብር አምጡ ለጌታ። ትንቢተ ኢሳያስ 51 ታወጡልኛላችሁ? ትንቢተ ኢሳያስ ትንቢተ ኢሳያስ 51 እሺ። እናንተ ጽድቅን የምትከተሉ እግዚአብሔርን የምትሹ ስሙ፣ ከእርሱ የተቆጠራችሁበትን ድንጋይ ከእርሱም የተቆጠራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም፣ ወደ ወለደቻችሁ ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩት፣ አበዛሁትም። ጎን ያለውን ያዝና እግዚአብሔር ጠርቶሃል፣ እግዚአብሔር ባርኮሃል፣ እግዚአብሔር አብዝቶሃል። ጠራሁት በል፣ ጠራሁት፣ ባረኩት፣ አበዛሁት። ስንት? አንድ ብቻው፣ አንድ ብቻው። እንዴ አንድ ብቻ? አጃቢ ሳይኖር፣ ዘመድ ሳይኖር፣ ወዳጅ ሳይኖር፣ ጓደኛ ሳይኖር፣ ምንም ሳይኖር አንድ ብቻውን ምን አልኩት? ጎን ያለውን ገፋ አድርግና አንድ ብቻውን። እኔ ብቻዬን ነኝ አትበል። አብርሃም ብቻውን ነው የተጠራው። እውነት ውሸት? ዘፍጥረት 12 አንድ ላይ ምንድን ነው የሚለው? እኔ ወደማሳይ ከእናት ከአባት ቤት ተለይተ ምን በል? ውጣ። ጎን ያለውን ያዝና ወጥቻለሁ በለው፣ ወጥቻለሁ በለው። ከሰፈር ወጥቻለሁ፣ ከዘመድ ወጥቻለሁ፣ ከአካባቢ ወጥቻለሁ፣ ከአብሮ አደግ ወጥቻለሁ። ገፋ አድርግና ውጣ በለው፣ ውጣ በለው። እኔ ወጥቻለሁ በለው። አሜን ነው። አብርሃም ልክ ተለይቶ ሲወጣ እግዚአብሔር መጀመሪያ ሊባርካችሁና ሊያሰፋችሁ ሲፈልግ ብቻችሁን ምድረ በዳ ያስቀርና ያስወጣችኋል። ለምን? አብርሃም አባቱ ቤት እያለ ከተባረከ አባቴ ባረከኝ ነው። እናቱ ቤት እያለ በዘመዶች አልፎ እግዚአብሔር ባረከኝ ነው። ገብቷችኋል? እግዚአብሔር ግን ብቻው ጎን ያለውን ያዝና እኔ ብቻዬን ነኝ አትበል በለው። አብርሃምን ብቻውን አስወጣው፣ ታላቅ ሕዝብ አደረገው። ብቻውን አስወጣው፣ ታላቅ ሕዝብ አደረገው። አሜን ነው። እሺ ቁጥር ምዕራፍ 12 ዘፍጥረት ምዕራፍ 12 ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ እሺ አውጡልኝ፣ ፈጠን ብለን እናየዋለን። ዘፍጥረት 12 እግዚአብሔርም አብርሃምን አለው፣ ከአገር ከዘመዶች ከአባት ቤት ተለይተ እኔ ወደማሳይ ምድር ውጣ። ታላቅም ሕዝብ አደርጋለሁ፣ እባርካለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። መጀመሪያ ስሙን፣ ቁጥር አንድ መጨረሻው ላይ ከአገር ከዘመዶች ቤት ተለይተ ውጣ። የመጀመሪያው በረከት ምንድን ነው? መውጣት። ጎን ያለውን ያዝ። የመጀመሪያው በረከት መውጣት ነው። አሜን ነው። ከጭንገፋ ክልል
ሁለተኛው በረከት ምንድን ታላቅሽ አደርጋለሁ አብርሃም ምንም ብታረገው ታላቅሽ ሆነ ይችላል አሜን ምክንያቱም ታናሽነት ጥሪው አይደለም አብርሃም የተጠራው ታላቅ ይሆን በምንም አይነት ካልኩሌሽን አብርሃም ታናሽ መሆን አይችልም ጎን ያለው ለዝና ለኔ ነገር ዝቅ ሊል አይችልም አሜን ምክንያቱም በክርስቶስ ኢየሱስ የአብርሃም ዘር ሆኛለሁ አሜን ነው አሜን ገላትያ 3 ላይ እንዲህ ተብሎ ተጽፏል እንዲያውስ በእምነት የተወለዳችሁ የአብርሃም ልጆች ናችሁ ምክንያቱም በክርስቶስ የሆኑት ሁሉ እንደኚህ የአብርሃም ልጆች ናቸው የሰራዊት ጌታ እግዚአብሔር አስቀድሞ ለአብርሃም ወንጌልን ሰበከ አሕዛብ ባንተ ምን ይሆናሉ እንድትሉ ዘንድ ለአሕዛብ አባት አደርግሃለሁ ሲል በገላትያ 3:1 አውድ መሰረት እኛ በመንፈስ የተወለድን ቀጥታ የአብርሃም ልጆች ሆነናል የአብርሃም ልጆች በክርስቶስ ኢየሱስ ስንሆን መጀመሪያ ጆይን የምናደርገው የአብርሃም ኪዳን ውስጥ ነው የአብርሃም በረከት ውስጥ ነው የመጀመሪያው የአብርሃም በረከት በመጀመሪያ ዳግም ለተወለደ ክርስቲያን ህይወቱ ላይ የሚሆን ቁጥር 1 በረከት ቁጥር 2 በረከት ምንድነው ታላቅነት ነው ጎን ያለው ያዝና ታላቅነት ነው በለው እስቲ ቻንተ ነገር በለው ታናሽ ሊሆን አይችልም ነገር ይወጣል አገልግሎት ይወጣል ቢዝነስ ይወጣል ለክባት መውጣት ሹመት ፕሮሞሽን በረከት ሁሉ ከፍ ይላል በለው እስቲ አሜን ነው ምክንያቱም ከዚህ ዘር ለከፍታ ነው ዘር የአብርሃም ዘር ነው ዘር አማራ ትግሬ ወላይታ ኦሮሞ ሳይሆን ዘር ምንድነው የአብርሃም ዘር ነው ጎን ያለውን ያዝና በክርስቶስ በለው እስቲ የአብርሃም ዘር ሆኛለሁ ብሔር ቀይሬያለሁ ዘር ቀይሬያለሁ ጎሳ ቀይሬያለሁ ነገድ ቀይሬያለሁ የአብርሃም ዘር ነኝ የበረከት ዘር ነኝ የኪዳን ዘር ነኝ ይህ ኪዳን ህይወታችሁ ላይ ዛሬ ምሽት ተገለጠ ጩሁና አሜን በለኝ እስቲ የመጀመሪያው በረከት አብርሃም ላይ ምንድን ነው ታላቅ መሆን ጎን ያለውን ያዝና ቢዝነስ ታላቅ ይሆናል በለው ኑሮ ታላቅ ይሆናል ፋይናንስ ታላቅ ይሆናል ኢኮኖሚ ታላቅ ይሆናል ገቢ ታላቅ ይሆናል ፈውስ ታላቅ ይሆናል ጉብኝት ታላቅ ይሆናል ክብር አንቱ ለጌታ ሁለተኛ እባርካለሁ ጎን ያለውን ያዝና ተባርካል በለው እስቲ ተባርካል በለው እስቲ ብሩክ ነው ጤና ተባርኳል ኑሮ ተባርኳል ህይወት ተባርኳል አሜን ነው አሜን ሶስተኛው በረከት ምንድነው ስምህንም አከብረዋል ስምህን ይከብራል ጎን ያለውን ያዝና ስምህን በማይቀበሉ መሃከል በለው ልክ እንደ አብርሃም በጠላቶች ራስ ላይ ትከብራለህ ሰዎች የትም ሲገቡ በረከትን ይዘው ነው የሚገቡት አሜን ለገር ቢሮ ስትገባ የሆነ ስራ ስትጀምር ስራው አይደለም አንተን የሚባርከው ምክንያቱም አንተ በረከትን ይዘው ወደ ቢሮ ስለምትገባ ስራውን አንተ ትባርከዋለህ ምክንያቱም አንተ የአብርሃም ዘር ነህ ስራው አንተን አይባርክም አንተ ቢሮን ትባርካለህ ካንተ የተነሳ ከተማው ይባረካል ካንተ የተነሳ ዘር ማዘር ይባረካል ካንተ የተነሳ የምድር አሕዛብ ይባረካል ምክንያቱም ለበረከት የቤት ሰራተኛ ተራ ለሆነ አሽከር ሆኖ ሲገባ ኢጢፋራ ቤት ከዮሴፍ የተነሳ የኢጢፋራ ቤት ተባረከ። ከአንድ ተራ ሰራተኛ የቤት ሰራተኛ ባሪያ አሽከር የተነሳ እንዴት ሊባረክ ይችላል? ምክንያቱም ዮሴፍ የአብርሃም በረከት ይዞ ኢጢፋራ ቤት ገባ። ምንም ሰራት ይችላል? ምንም የቀን ስራ ሊሰራት ይችላል? ታች ወርደ ምንም አይነት ስራ ሊሰራት ይችላል? በምሰራበት ስፍራ ግን አንተ በረከት ነህ። አሜን። ጎን ያለውን ያዝና እኔ በረከት ነኝ በለው። እኔ ተራ አይደለሁም።
አሜን በለኝ እስቲ ጮሁና አሜን በለኝ እስቲ ምክንያቱም ቃሉ ሲናገር በረከት በጻድቅ ራስ ላይ ነው በማ ባንተ ላይ ወን ያለው በኔ ላይ ነው በለው እስቲ በኔ ላይ ነው በለው እስቲ ለበረከት ሁን ወን ያለው ከፋርግና ለበረከት ሁን በለው እስቲ ኢትዮጵያ ውስጥ ለመኖር ተጸልያላችሁ እንዴ? ምክንያቱም ኢትዮጵያ ውስጥ ናችሁ ስለዚህ ኢትዮጵያዊ ለመሆንና ኢትዮጵያ ውስጥ ለመኖር አትጸልዩ። የአብርሃም ዘር ሆነ ለበረከት አትጸልዩ። ምክንያቱም በረከት ባንተ ላይ በዘር ላይ ዘር የበረከት ነው። ስሩ ራሱ ግንዱ የበረከት ነው። ወንድ ያለውን ያስና ዘር የበረከት ነው። ለምሳሌ ማንጎ ከተዘራ በቆሎ አይበቅልም። ማንጎ ከሆነ ማንጎ ዘሩ ማንጎ ከሆነ የሚበቅለው ምንድነው? ዘሩ የተባረከ ከሆነ ኑሮ የተበሸበሸ ነው። ምክንያቱም ዘሩ የአብርሃም ነው። ገፋር ግና የአብርሃም ነው ማለት ነው። ምክንያቱም ነው አሁን ኢንፊኒቲ ፖኬት ባዶ ልትሆን ትችላለህ። ታማኝ ሊሆን ይችላል። ነገር ግን ምንም በሌለበት ምድረ በዳ 99 ዓመት በሞላው ጊዜ አብርሃም ተስፋ በቆረጠ ጊዜ እግዚአብሔር ወደ አብርሃም መጣና ስምህን ቀይሬዋለሁ ከእንግዲህ የብዙዎች አባ የብዙዎች አባ የብዙ ሎሌዎች አባ ጎን ያለውን ያዝና የብዙዎች አባ ነኝ በለው የብዙዎች አባ ነኝ በለው አሜን ሆይ አብርሃም ገና ይስሐቅን ሳይታቀፍ እግዚአብሔር ምን አለው የብዙዎች አባ አድርጌሃለሁ እንዴ እግዚአብሔር እዚህ ጋር ምን ነው ተሻውሎ አንዶኖ እግዚአብሔር አተሸወደ ያ ቃል ጎን ያለውን ያዝና ስለኔ እግዚአብሔር ሲናገር በለው ትክክል ነው ሐኪም ያለኝን አይደለሁም በሽታ ያለኝን አይደለሁም ችግሩ ያለኝን አይደለሁም ድሮ ያለኝን አይደለሁም የእግዚአብሔር ቃል ያለህን ¡Suscríbete al canal!